ሰላም ሰላም ውድና የተከበራችሁ የአቡሰ ሚዲያ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። እናንተም በእያላችሁበት ሰላም ሁኑ። እንኳን ለፋሲካ በዓል አደረሳችሁ ለመላው ክርስትና እምነት ተከታዮች። ዛሬ እንግዲህ የምገኝበት ቃሊቲ አቃቂ የበሬ መሸጫ ነው እና እስኪ የአመት ባሉን ሁኔታ እስኪ ዞር ዞር እያደረግን እስኪ በብሎግ ቪዲዮአችን ወደ እናንተ የማደርስ ነው የሚሆነው ማለት ነው። ዛሬ እንግዲህ የማሳያችሁ በግ፣ በሬ፣ ዶሮ፣ እንቁላል የዋጋውን ሁኔታ አቀርብላችኋለሁ ማለት ነው። እና ሶሻል ሚዲያ ላይ ብዙ ነገር ይባላል። በሬ 200 ሺህ ብር ገባ ምናምን የሚባል ነገር አለ። እስኪ እሱንም የምናየው ይሆናል፣ ከትንሽ እስከ ትልቅ ድረስ ማለት ነው። ዶሮንም ከሴት እስከ ወንድ ዋጋውን ጠይቃለን ማለት ነው። እና እንደምታዩት በሬዎቹን ተመልክታችኋል እና በጣም በሬዎቹ በጣም ከመብዛታቸው የተነሳ ማለት ነው የምር የኢትዮጵያ በሬዎች ዛሬ ሰላማዊ ሰልፍ የወጡ ነው የሚመስለኝ። በጣም ብዛት አላቸው። እስኪ እያንዳንዱን ዋጋቸውን እናያለን። እንደገና ደግሞ በግም ይታየኛል፣ በጉሉ አለ። እሱን እስኪ እናያለን። በመጀመሪያ የበሬ ዋጋ እናያለን። ከዛም በኋላ የበግ፣ የፍየል፣ የዶሮ እያለን እንቁላል፣ ቅቤ ምናምን ዋጋ እንጠይቃለን ማለት ነው በቪሎግ ቪዲዮችን። ስለዚህ ለአቦሰ ሚዲያ ተከታታዮች እንግዲህ ስለዚህ የአቦሰ ሚዲያ ተከታታዮች ሼር፣ ላይክ እያደረጋችሁ ላይክ እንዳይረሳ፣ እንዲሁም አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሆኑ። አሁን እንግዲህ ቀጥታ እንገባለን ማለት ነው። እንገባና እያንዳንዱን ግን በጣም ነው የሚያስፈሩት በሬዎቹ ማለት ነው። የእውነት ዛሬ በሬዎች ሰላማዊ ሰልፍ የወጡ ነው የሚመስሉት። አንታረድም በዚህ ፋሲካ በቃን የሚሉ ነው የሚመስሉት። እውነት ለመናገር ያው እንደሚታወቀው ደግሞ አንዳንድ ቦታዎች ላይ ድርቅ በዚህ ዓመት እንግዲህ እንትን ብሏል እና በጣም ብዙ ከብቶች እንደሞቱ ሁላችንም እናውቃለን። እና እስኪ ከዛ አንጻር ምን አይነት የገበያ ሁኔታ አለው የሚለውን ነገር አብረን እንመለከታለን ማለት ነው። እና አሁን እንገባለን እስኪ ወደ ከብቶቹ ማለት ነው፣ ዋጋቸውን እንጠይቃለን። ስንት ተባለ? ውድና የተከበራችሁ ተመልካቾች እንግዲህ በዚች የምትታዩ ነጩ በሬ ማለት ነው 75 ሺህ ብር ነው እየተባለች ያለችው። ከአጠገቡ ያለው ደግሞ 60 ነው እየተባለ ያለው ማለት ነው። ዋጋው ይህን ይመስላል። እና አሪፍ ነው፣ አሪፍ የሆነ በሬ ነው። እና ውድና የተከበራችሁ ተመልካቾቼ ያው እንደተመለከታችሁት ማለት ነው ትልቅ የሚባለው በሬ 80-90 አካባቢ ነው የሚባለው። በጣም ትልቅ ማለት ነው። እስከ 80-90 ምናምን ይባላል በጣም ትልቅ የሚባለው። እንደገና ደግሞ መለስተኛው እስከ 75 እየተሸጠ ይገኛል። 75 ሺህ ብር እስከ 70 ሺህ ብር መለስተኛው፣ እስከ 65ም የሚባሉ አሉ አነስተኛዎቹ። እንደገና ደግሞ በጣም ትንንሾች አሉ፣ በጣም ከ35 ጀምሮ ትንንሾችም ተመልክቻለሁ። እና ደግሞ ትንሽ ደግሞ ከትንሾቹ ከፍ ያሉም ደግሞ እስከ 50-60 አካባቢ የሚባሉ አሉ። እና ይሄን ይመስላል የዛሬው የበሬ ዋጋ ማለት ነው። እና እንደውም ከባለፈው ይሻላል ነው እየተባለ ያለው ማለት ነው። እስከ ከገና በኋላ ያለው ነገር ቅድም እንደነገርኳችሁ እንግዲህ የተለያዩ ቦታ ላይ የድርቅ
እንትን ይነሳልና ቀደም እንደነገርኳችሁ ደግሞ የተለያዩ ቦታዎች ላይ በዚህ አመት ላይ ድርቅ ተከስቷል እና ብዙ የካፕቶች የሞቱበት አጋጣሚ ሁላችንም እናቃለንና ከዛ አንጻር በጣም አሪፍ የሆነ ዋጋ ነው እየተባለ ያለው ማለት ነው። እስኪ አሁን ምን እንቀጥላለን? እስኪ አሁን ደግሞ ወደ ሲበክ ተራ እንሄድና የበጎችን ዋጋ የምንመለከት ነው የሚሆነው። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ውድ ተመልካቾች እንግዲህ እንደምታዩት እዚህ ፊት ለፊቴ በርካታ በጎች ታዩኛል እና እነዚህ በጎች አነስተኛው ከ8 9 ሺህ ጀምሮ እንደ የደረጃቸው 10 11 እስከ 12 እስከ 13 እየተሸጡ ይገኛሉ ማለት ነው። በጣም ትልልቆች አሉ፣ በጣም ትልልቅ የሆኑ በጎች አሉና እነሱም እስከ 15 ሁሉ የተሸጠበት አጋጣሚ አለ። ዛሬ በጣም ትልልቅ የሚባሉ በጎች አሉና እስከ 15000 ሁሉ ተሸጠዋል ማለት ነው። በጣም ትንንሾች አሉ እንዳልኳችሁ ከ9 8 በጣም ትንንሾች ማለት ነው፣ እንደ ደረጃቸው ማለት ነው። እስከ 15000 እየተሸጡ ይገኛሉ። ፍየሎችም እንግዲህ አይቻለው እና የሚሸጡበት ፍየሎቹ ትንሽ ጨመር ይላል። እስከ መለስተኛው እስከ 15 16000 እየተሸጠ ነው የሚገኘው ማለት ነው። ውድና የተከበራችሁ ተመልካቾቼ አሁን ደግሞ እስኪ ወጣልና ከዚህ ወደ ዶሮ ተራ ሄደን ያለውን ሁኔታ እስኪ የዶሮን ዋጋ እናይ ነው የሚሆነው። እሺ ውድ ተመልካቾች አሁን የሚገኘው ደግሞ እዚህ ዶሮ ተራ ነው እና ዶሮ ጠይቄ ነበረ። ዶሮ እንግዲህ ዘንድሮም የምትቀመስ አልሆነችም ማለት ነው። በጣም ተወዳለች፣ እንደዛው ናት እንደተወደደች ነው። እና ዶሮ እንግዲህ ትልቅ የሚባለው እስከ 1300 ብር እየተሸጠ ይገኛል ማለት ነው። መካከለኛው እስከ 1200 ብር እንደዛ እየተሸጠ ይገኛል። እንደዚሁም ደግሞ የኤልፎራ ዶሮዎችም እንደዚሁ ጠይቄ ነበረ እስከ 90 እየተሸጡ ይገኛሉ ማለት ነው የኤልፎራ ዶሮዎች። እነዚህ እንግዲህ አሁን የምታዩቸው እስከ ትልልቅ እነዚህ ክልስ የሚባሉ አሉ። እነሱ እስከ 1300 ብር እየተሸጠ ነው የሚገኘው። መካከለኛው እስከ 1200 እስከ 1100 ድረስ እየተሸጡ ይገኛሉ። እንግዲህ ዘንድሮ በጣም ይገርማል ተመልካቾች፣ ዶሮ እንግዲህ በጣም ዘንድሮም አልተቀመሰችም ማለት ነው እና በጣም ይገርማል ማለት ነው። ዶሮ እንግዲህ 1300 ብር ሲሸጥ እንግዲህ በጣም የሚገርም ነው ማለት ነው። በሬ እንኳን እንደዚህ ያልተጠበቀም የእውነት ከሆነ በሬ እንግዲህ ድርቁ አለ፣ እንደገና ደግሞ የተለያየ ቦታ ላይ መንገድ ዝግ ነው፣ ውድ ይሆናል ተብሎ ነበረ የተጠበቀው በሬ ማለት ነው። ስለዚህ በድርቅ እንኳን ብዙ ከብቶች ሞተው እንደዚህ አሪፍ ዋጋ እየተሸጠ ይገኛል እና የዶሮ እንደዚህ ዋጋ መናር በጣም የሚገርም ነው። ውድ ተመልካቾቼ እንግዲህ ይሄን ይመስል ነበረ። ውድና የተከበራችሁ ተመልካቾቼ እንግዲህ ቃኘት አድርገን የበሬ የበግና የዶሮ
የፍየል ዋጋ ቃኝት አድርገን በዚህ መልኩ አቀርበናል ማለት ነው። ለተከታተላችሁኝ አመሰግናለሁ። ሁላችሁም ለክርስትና እምነት ተከታዮች እንግዲህ መልካም የፋሲካ በዓል እያልኩኝ በዚሁ ሰናበታለሁ። ቻው ቻው።